ዛሬ ርዕሴ ላንጉጅ ኦፍ ኬሚስትሪ የሚል ይሆናል። ሶ ላንጉጅ ኦፍ ኬሚስትሪ ስንል ምን ማለታችን ነው? እንግዲህ እንደምታውቁት የሰው ልጅ በተለያየ ቋንቋ በተለያየ አይነት ሀገር በተለያየ አይነት ማህበረሰብ ውስጥ ሲኖር መግባባት የሚያስችለው ቋንቋዎች ይኖሩታል። ለምሳሌ እኔ የማወራላችሁ ቋንቋ አማርኛ ሲሆን ይህንን የአማርኛ ቋንቋ መስማት የሚችል ሰው ስለምን ያወራው ስለምን እየተነጋገርኩ እንደሆነ ሊገነዘብ ይችላል። ስለዚህ ተከታታዮቻችን በኬሚስትሪውስ እንዴት መግባባት እንችላለን? ምክንያቱም መግባባት ሲኖር ሁሉንም ነገር አንድ ሰው ማለት የፈለገውን ሌላው በቀላሉ ሊረዳው ስለሚችል ይህንን ቀጣይ በሌሰናችን እያየን እንቀጥላለን። ሶ ወደ ትምህርቱ ስንገባ የዛሬው ርዕሴ እንዳልኳችሁ ወይም ርዕሴ ሌሰን 4 ሌሰን 4 እንግዲህ ቅድም እንዳልኳችሁ በዋነኛነት የሚያጠነጥነው ርዕሴ the language of chemistry. ስለዚህ language of chemistry ላይ ስንመጣ ወይም ኬሚስትሪውን በቋንቋ ለመገንዘብ ወይም ለማወቅ የሚፈልግ ማንኛውም ሰው ቋንቋዎቹን ሊገቡት ወይም ሊረዳ ግዴታ ይለዋል ወይም የግድ ያስፈልጋል። ስለዚህ ተከታታዮቻችን ዛሬ ቋንቋውን በኬሚስትሪኛ እንዴት መግባባት እንችላለን የሚለውን እስቲ ዘርዘር አድርገን እያየን እንቀጥል። ተማሪዎች እንግዲህ ማንኛውም ሰው የራሱ መጠሪያ ስያሜ እንዳለ ሁሉ አንድ ፎርሙላ ወይም ቀመር ሲጻፍ ወይም ሲገለጽ የዚህ ቀመር አጠቃላይ ፎርሙላ ምን እንደሆነ በቀላሉ ከምልክቶቹ በማየት መግባባት ይቻላል ማለት ነው። ለመግባባት ሲምቦል የሚለውን መሰረታዊ ነገር ማወቅ ያስፈልገናል። ሲምቦል ወይም ምልክቶችን ማወቅ መቻል አለብን። በቋንቋ ለመግባባት በምልክት ወይም ምልክቶችን ማወቅ ይኖርብናል። ሶ ሲምቦል ወይም ምልክት ማለት ምንድን ነው ስንል የሚከተለውን ትርጓሜ ይዞ እናገኘዋለን። ሶ ሲምቦል is a shorthand representation of an element. ምን ማለት ነው? ሲምቦል ማለት ማንኛውም ሰው አይቶ ወይም የተጻፈለትን ነገር ተመልክቶ ምን እንደተጻፈ ምን ለማለት እንደተፈለገ ሊገነዘብ ሊታወቅለት የሚፈልገውን ነገር የሚያሳውቅበት መጠሪያ ወይም የሚወከል ምልክት ማለት ነው። ሶ ባጭር ቋንቋ ሲምቦል ማለት ሾርትሃንድ ሪፕሬዘንቴሽን ኦፍ አን ኤሌመንት፣ ባጭሩ ስለ አንድ ነገር ለመግለጽ ስንፈልግ የምንጠቀመው ምልክት ማለት ነው። ስለዚህ ቀጣይ የሚሆነው እነዚህን ሲምቦሎች እንዴት እንጻፋቸው ወይም እንዴት መጻፍ ይኖርባቸዋል የሚለው ነው። ምክንያቱም ተማሪዎች ስለ ቋንቋ እያወራን ነው፣ የኬሚስትሪን ቋንቋ ኦር ዘ ላንጉዌጅ ኦፍ ኬሚስትሪ ማለት ነው። ስለዚህ እንዴት እንጻፋቸው ሲባል የተለያየ አይነት መንገዶች ተጠቅመን የምንጽፍበት ሁኔታዎች አሉ። ስለዚህ ሲምቦል ማለት ወይም symbol can be written ወይም ሲምቦሎችን እንዴት እናስቀምጣቸዋለን
ቀደም ለማለት እንደሞከርኩት በእነዚህ ሶስት የተለያዩ መንገዶች አስፈላጊ ሆኖ ከተገኘም ሌሎች ተጨማሪ ነገሮችን ማየት እንችላለን። ነገር ግን በዋነኛነት እነዚህ ሶስቱ ነገሮች ታሳቢ አድርገን ልንጽፋቸው እንችላለን። ለምሳሌ ተማሪዎች የመጀመሪያው የምንጽፍበት መንገድ by using the first letter of an element. By using the first letter. By using the first letter of an element. ወይም የኤሌመንቱን የመጀመሪያውን ሲምቦል በመጠቀም ወይም ፊደል በመውሰድ የዚህን ኤሌመንት ሪፕሬዘንቴሽኑን ማስቀመጥ እንችላለን። By using the first letter. ተማሪዎች አንድ ትልቅ አጽንኦት እንድትሰጡት የምፈልገው ሲምቦል ሲጻፍ ምን ጊዜም የመጀመሪያው ፊደል ካፒታል ሌተር መሆን አለበት። የትኛውም ኤሌመንት ባለ አንድ ፊደልም ይሁን ባለ ሁለት ፊደልም ይሁን የመጀመሪያው ኤሌመንት ማን ነው ፊደል ግዴታ ካፒታል ሌተር መሆን አለበት። ስለዚህ እንደ ምሳሌ ወይም አስረጂ ምሳሌ ከመናቃቸው እንነሳ። ሃይድሮጅን። ስለዚህ ሃይድሮጅን የተባለ ኤሌመንት ቢኖርን አንድ ሰው ሃይድሮጅን ብሎ ለማስቀመጥ የመጀመሪያው ፊደል እዚህ ጋር እንደተጻፈው ምንድነው? አዎ ትክክል ናችሁ፣ ካፒታል ሌተር H። ስለዚህ የመጀመሪያው ፊደል ካፒታል H ነው። ሶ አንድ ተማሪ ይህን ፊደል ተመልክቶ የዚህ ኤሌመንት መጠሪያ ስያሜ ወይም ደግሞ ሲምቦሉን H ሲመለከት ሃይድሮጅን እንደሆነ በቀላሉ መግባባት እንችላለን ማለት ነው። በቀጣይነት የምንመለከተው ሁለተኛው አስረጂ የሆነ ምሳሌያችን ኦክሲጅን የተባለ ኤሌመንት ቢሰጠን ኦክሲጅን የተባለን ኤሌመንት በሲምቦል ለማስቀመጥ ካፒታል ሌተር ኦን መጠቀም እንችላለን። ሌላው ሶስተኛ ምሳሌያችን የሚሆነው the element carbon. ሶ እንግዲህ ከላይ ከሁለቱ ምሳሌ በመነሳት ይሄንን ጥያቄ ሞክሩ ወይም እንድትሰሩ ቢፈልግ እርግጠኛ ነኝ አው መመለስ የምችሉ ይመስለኛል። ምክንያቱም ሃይድሮጅን የመጀመሪያው ፊደል ምንድነው? H። ኦክሲጅን የመጀመሪያው ፊደል ምንድነው? O። ካርቦን የመጀመሪያው ፊደል ምንድነው? C። ትክክል። ስለዚህ የካርበን ኤሌመንት ሲምቦል ካፒታል ሌተር C ይሆናል። ካፒታል ሌተር C ያየ ማንኛውም ሰው ኤሌመንቱ ኦክሲጅን ለሃይድሮጅን ለካርበን እያንዳንዱ የራሱ የሆነ ሲምቦል እንደሚወስድ ማወቅ ወይም ደግሞ መገንዘብ ይችላል። ሌላው ምሳሌያችን which is boron ወይም የመጀመሪያ ፊደል ምንድነው ማለት ነው? ካፒታል ሌተር ቢ ይሆናል። በተጨማሪም እንግዲህ ከባቢ አየር ላይ በጣም በሰፊው መጠን እስከ 78% የሚደርሰውን የከባቢ አየር የዚች ምድርን ማለት ነው፣ የሌላ ፕላኔት ሳይሆን የዚች ምድር ከባቢ አየር ላይ 78% የሚዞ የምናገኘው ጋዝ ናይትሮጅን ጋዝ ነው። ስለዚህ ናይትሮጅን የተባለውን ጋዝ ወይም ናይትሮጅንን ሲምቦሉ ምንድነው ብንባል ካፒታል ሌተር ኤንን መጠቀም እንችላለን ማለት ነው። እንግዲህ ተማሪዎች ይሄ የመጀመሪያው ወይም አንደኛው ሲምቦልን ተጠቅመን ወይም የአንድን ኤሌመንት ሲምቦል ለማስቀመጥ ስንፈልግ የምንጠቀመው የመጀመሪያው ህግ ወይም አካሄድ ነው። በተራ ቁጥር ሁለት የምንመለከተው ደግሞ ምንድነው? ሲምቦሎችን ለማስቀመጥ which is by
using by using to by using two letters by using two letters of by using two letters of an element by using two letters of an element but the second element sorry but karta but the second letter always written as small letters ሁለተኛው ፊደል ቀደም ለማለት እንደሞከርኩት የመጀመሪያው ፊደል ካፒታል ይሆንና ሁለተኛው ግን ግዴታ የምርጫ ጉዳይ ሳይሆን ግዴታ ካፒታል ሌተር ሳይሆን ሁለተኛው ፊደል ምን መሆን አለበት small letter መሆን አለበት ማለት ነው በዚህ መሰረት እስቲ የሚከተሉትን ኤሌመንቶች እንደ ምሳሌ እንጠቀምና ከላይ ላነሳኑ ሐሳብ ደጋፊ ነገሮች እንደሆኑ ልንመለከት ለምሳሌ ሂሊየም የተባለን ግዑዝ ጋዝ ወይም ኖብል ጋዝ ተማሪዎች ወደፊት እንግዲህ በሰፊው የዚህ ትምህርት እየተከታተላችሁ ስትሄዱ ጠቀሜታዎቹን ምንድነው ባህሪያቸው ምንድነው እንዴት እናገኛቸዋለን የመሳሰሉት ነገሮች ትምህርት ስለሚኖርን ትምህርቱን በጥሞና ያለ ምንም ማቋረጥ እንድትከታተሉት እዚህ ጋር አሳስባችኋለሁ ስለዚህ ሂሊየምን ስንመለከት ሂሊየም የመጀመሪያው ፊደል ካፒታል ሌተር ኤች አንድ ሰው ኤች ብቻ ቢጽፍ የጻፈልን ኤሌመንት ማን ነው አው ቀድም አንስተናል ሃይድሮጅን እንጂ ማን አይደለም ሂሊየም አይደለም ስለዚህ ሃይድሮጅን ከሂሊየም የተለየ ኤሌመንት ስለሆነ ሂሊየም መሆኑን ለማሳየት ምን እንጨምራለን ስሞል ሌተር ኢን ትጨምራላችሁ ስለዚህ ሂሊየም የተባለውን ኤሌመንት ኤች ኢ ፊደሎችን በመጠቀም የዚህን ሲምቦል ማስቀመጥ ትችላላችሁ ሁለተኛው ምሳሌ ካልሺየም ሶ ካልሺየም አሁንም ሲምቦሉን ከተመለከትን ካፒታል ሌተር ሲ ኤንድ ስሞል ሌተር ኤ ካፒታል ሌተር ሲ ስሞል ሌተር ኤን ተጠቅመን ይሄንን ሲምቦል ማን ነው ኤሌመንት ማስቀመጥና መወከል እንችላለን ሌላው ሶስተኛው አስረጂ ምሳሌያችን የሚሆነው ምንድነው ወይም ደግሞ ሶስተኛው ምሳሌያችን which is near አሁንም ይሄ ሌላ ሁለተኛ ኖብል ጋዛችን ወይም ግዑዝ ጋዝ የምንለው ነው near ከላይ በተነሳኑ መሰረት ካፒታል ሌተር ኤን ስሞል ሌተር ኢ ጽፈን ማወቅ ወይም ደግሞ የዚህን ኤሌመንት ሲምቦል ማስቀመጥ እንችላለን ስለዚህ ተማሪዎች ይሄንን ነገር ወይም እነዚህ ነገሮች መሰረት አድርጋችሁ ሌሎች ጥያቄዎችንም በቀጣይነት ለምሰጣችሁ ጥያቄዎች መስራትና ስለነዛ ነገሮች ማወቅም ትችላላችሁ ሶ ሌላው እዚህ ጋር እንደ አራተኛ ምሳሌ የማቀርብላችሁ ወይም አራተኛ ምሳሌ የሚሆነን ለተለያዩ ግንባታ ስራዎች የምንጠቀምበት አልሙኒየም ሜታል አልሙኒየም ሜታል ስለዚህ የዚህ ኤሌመንት ሲምቦል ካፒታል ሌተር ኤ እና ስሞል ሌተር ኤል ይሆናል which is aluminum so number 5 ወይም አምስተኛው ምሳሌያችን የሚሆነው ምንድነው ለበረኪና ወይም ደግሞ በረኪና ለማዘጋጀት በዋንኛነት የምንጠቀመው
መሰረታዊ ጋዝ ክሎሪን ብለን የምንጠራው ሲሆን ክሎሪን አንድ ሰው ክሎሪን ነው ብሎ ለማወቅ ወይም ለመገንዘብ ይሄንን ሲምቦል ተጽፎ መመልከት መቻል አለበት CL። ስለዚህ ተማሪዎች ሲምቦሎች መግባቢያ ቋንቋዎች ናቸው። ልክ እንደ ትራፊክ መብራት አረንጓዴ ሲበራ ሂድ፣ ቢጫ ተዘጋጅ፣ ቀይ ቁም የሚል ትርጓሜ እንዳላቸው ሁሉ ሲምቦል ተጽፎ ስንመለከት ያ ሲምቦል ምን ለመጻፍ ወይም ምን ለመግለጽ እንደተፈለገ የምናውቅበት የምንገነዘብበት ለሌላውም መልእክት ማስተላለፍ የምንችልበት መንገድ ይሆናል። በሶስተኛ ደረጃ ሲምቦሎችን ወይም የአንድ ኤሌመንትን ሲምቦል ለመጻፍ ከነዚህ ከላይ ከተጠቀሰናቸው አንደኛና ሁለተኛ በተጨማሪ በሶስተኛው መንገድ ተገልጸው የምናገኛቸው ኤሌመንቶችም አሉ። ሶ ሶስተኛው መንገድ which is by using by using Latin or Greek words by using the Latin or Greek words አንዳንድ ደግሞ ሲምቦሎች ከላቲን ወይም ግሪክ ወርዶች የወሰዱ ኤሌመንቶች አሉ። በእንግሊዘኛው አጠራር የሚጠሩበት ስያሜ ውስጥ ምናልባት ፊደሎቹን ላናገኝ እንችላለን። ለምሳሌ ከላይ ከምትመለከቱት ውስጥ ሂሊየምን ብትወስዱ H እና E ፊደልን ሂሊየም በተባለው ቃል ውስጥ ታገኙታላችሁ። ካልሽየምን ብንመለከት C እና A ፊደልን የተጻፈልን ቃል ውስጥ ማግኘት እንችላለን። ነገር ግን ከግሪክ ወይም ላቲን ከወሰዱ ከሆነ ስያሜያቸውን ምናልባት ፊደላቸውን ላንመለከት እንችላለን። ስለዚህ ፊደሉን የወሰዱት ከምን መጠሪያቸው ነው ማለት ነው? ወይ ከላቲን ኦር ደግሞ ከግሪክ ቃላቶች የወሰዱ ይሆናሉ። ምናልባት ይህንን እኔ ከመጻፌ ወይም ከመግለጼ በፊት የራሳችሁን ሙከራ ማድረግ ትችላላችሁ። የትኛው አስረጂ ምሳሌ ሊሆን እንደሚችል ተወሰነ ትምርቱን ፖዝ ካደረጋችሁ በኋላ እሺ ከመጻፉ በፊት የራሳችሁን ምላሽ ማስቀመጥ ይቻላል። ነገር ግን ትምርቱን በቀጣይነት ለመስጠት ምሳሌ አድርጌ የመጀመሪያ የምሰጣችሁ ወይም የመጀመሪያ ምሳሌ አድርጌ ወሰድኩት መዳብ በአማርኛው መዳብ የምንለው ሲሆን እንግሊዘኛው ኮፐር ብሎ የሚጠራው ነው። ኮፐር ሶ የዚን ኤሌመንት ሲምቦል ማስቀመጥ የፈለገ ተማሪ ሲምቦሉ ከግሪክ እንደመጣ ማወቅ አለበት ወይም ላቲን ወርድ። ይሄ የላቲን ወርድ ምን ተብሎ ከሚጠራው ነው? ፍሮም ኩፕረም ከተባለ ላቲን ወርድ የወሰደው ስለሆነ እዚ ኩፕረም በሚል ቃል ውስጥ ምንና ምን ፊደል ተጽፎ እናገኛለን? CU የተባለ ፊደል ተጽፎ እናገኛለን። ካፒታል ሌተር C ስሞል ሌተር U ተጽፏል። ስለዚህ ኮፐር ሲምቦሉ CO ወይም C ሳይሆን ሲምቦላችን ምን ይሆናል ማለት ነው? CU ይሆናል ማለት ነው። በቀጣይነት በሁለተኛ ደረጃ የምናስቀምጠው ምሳሌ አሁንም ጎልድ ወይም በአማርኛ ወርቅ። በነገራችን ላይ ተማሪዎች ጎልድ የሚለው እንግሊዘኛ ቃል ነው። ጎልድ የሚለው እንግሊዘኛ ቃል ነው። ነገር ግን ሲምቦሉን ስንመለከት GOLD ከተባሉት ፊደሎች ውጪ ነው ያለው። ምክንያቱም የወሰደው ላቲን ከሚጠራበት ስያሜ ስለሆነ ላቲን የሚጠራበት ስያሜ
ምን ተብሎ ይጠራል? ኡራም ተብሎ ይጠራል። ኡራም ሶ ኡራም በሚለው ቃል ውስጥ ምን ፊደል እናገኛለን? ካፒታል ሌተር ኤ እና ስሞል ሌተር ዩ ፊደል እናገኛለን። ስለዚህ ጎልድ ሲምቦሉ ምንድነው በተብለን ብንጠየቅ ኤዩ ብለን መልስ መስጠት እንችላለን። ምናልባት ይሄንን ፊደል ከሌላ መጠሪያ ጋር እንዳይጋጭ አፍሪካን ዩኒየን የሚል ትርጓሜ ተማሪዎች እንዳሰጡ፣ አፍሪካን ዩኒየን መግለጽ ካስፈለገ ሁለቱም ፊደሎች ኤም ካፒታል ነው፣ ዩም ካፒታል ሌተር መሆን አለበት። ሶ ኤዩ ማለት ኢትስ ኖት አፍሪካን ዩኒየን፣ ኤዩ ማለት ጎልድ ኦር ደ ሲምቦል ኦፍ ጎልድ፣ የወርቅ ኬሚካዊ ሲምቦል ወይም ምልክት ነው። ሌላው ሶስተኛ ምሳሌያችን ወይም ደግሞ አስረጅ ምሳሌያችን ብለን ይወሰርሉ which is known as sodium metal sodium sodium አሁንም ስያሜውን የወሰደው ላቲን ከሚጠራበት ስያሜ natrium so natrium በሚለው ቃል ውስጥ n capital እና small letter n ማግኘት እንችላለን። ስለዚህ ተማሪዎች በፔሪዮዲክ ቴብል ወይም ኤሌመንቶችን ሰብስቦ በያዘው ሰንጠረዥ ውስጥ የምታገኛቸው ምልክቶች በሙሉ እያንዳንዱ አንዱ ከሌላው ፈጽሞ ተመሳሳይ ሊሆን አይችልም። የመጀመሪያው ፊደላቸው እንኳን ቢመሳሰል ሁለተኛው ፊደላቸው ላይ ስለሚለያይ በፍጹም በተመሳሳይ ፊደል ሁለት የተለያዩ ኤሌመንቶችን መጻፍ በፍጹም አይቻልም። ሁሉም ራሱን የቻለ ሲምቦል ወይም ምልክት አለው። ለዛም ነው በኬሚስትሪኛው ለመግባባት የኬሚስትሪውን ላንጉጅ ወይም ቋንቋ መግባባት የሚያስፈልገን። ለመግባባት መጀመሪያ ምን ያስፈልገናል? ፊደሎችን ማወቅ አለብን። ሲምቦሎች የሚጻፉባቸውን ፊደሎች በትክክለኛው መንገድ ማወቅ ወይም መገንዘብ ይኖርብናል። ስለዚህ በመጀመሪያው በሁለተኛው ወይም በሶስተኛው መንገድ ተጠቅመን ልንገልጽ የምንችልበት ሁኔታዎች አሉ። በአራተኛ ደረጃ አንዳንድ ኤሌመንቶች ስያሜያቸውን ከታዋቂ ሳይንቲስቶች ይወሰዱ አሉ። From famous scientists. ለምሳሌ ብንወስድ Einsteinium from the chemical symbol of Einsteinium which is Es from Albert Einstein. እንግዲህ ተማሪዎች ሌሎች ወይም ደግሞ ከተለያዩ ሳይንቲስቶች ወይም ደግሞ የታወቁ ሳይንቲስቶች የወሰዱ ኤሌመንቶች አሉ። በተጨማሪ እዚህ ላይ ሜንዴሊቪየም ልንወስድ እንችላለን። From the famous scientist ወይም የፔሪዮዲክ ቴብል አባት የሚባለው የራሽያ ተወላጅ የሆነው ዲሚትሪ ኢቫኖቪች ሜንደሊቭ ከተባለ ታዋቂና በጣም ምሁር ከሆነው የኬሚስትሪ ባለሙያ የተወሰደ ሲምቦል ነው። ሜንደሊቪየም ሲምቦሉ ምንድን ነው? ኤምዲ ሜንደሊቪየም ወይም ኤምዲ። ሌላው አንዳንድ አሁንም ኤሌመንቶች ከተለያዩ ሀገራት የወሰዱ አሉ። ለምሳሌ from the country name ከሀገራት
መጠሪያ ስያሜዎች ጋር ይወሰዱ አሉ። ለምሳሌ እንግዲህ ካንትሪ ስንል ሀገራትን ወይም አንዳንድ ጊዜ በዛው በሀገር ውስጥ ካሉ ከተሞችም ሊሆን ይችላል። ፍራንሲየምን ብንወስድ ፍሮም ፍራንስ፣ ፍራንሲየም ካፒታል ሌተር ኤፍ ስሞል ሌተር አር ፍሮም ፍራንሲየም። ጀርመኒየም እነዚህ ከሀገራት መጠሪያ ስያሜዎች ጋር የወሰዱ ናቸው። ተማሪዎች ዛሬ እንግዲህ ከላይ መናገርም እንደቻልኩት መግባቢያ ቋንቋ ያስፈልገናል ለኬሚስትሪው። ምክንያቱም ቋንቋውን መግባባ ካልቻልን እኔ የምናገረውና እናንተ የምትረዱበት መንገድ የተለያየ ሊሆን ነው። ያ ደግሞ መሆን ስለሌለበት ወይም ስለማይገባው የግድ መግባባት መቻል ይኖርብናል። ለመግባባት ደግሞ ምን ያስፈልገናል ከተባለ ቋንቋው ያስፈልገናል። ቋንቋውን ደግሞ ለመጻፍ ሲምቦሎች ወይም ምልክቶችን ማወቅ አለብን። ስለዚህ ምልክቶችን ካወቃችሁ በምልክቶቹ አማካኝነት ወይም ሲምቦሎችን ተጠቅማችሁ እያንዳንዱን ነገር ማከናወን ወይም የምትፈልጉትን ነገር መጻፍ ትችላላችሁ ማለት ነው። ይህንን ነገር መሰረት በማድረግ እስቲ አንዳንድ ጥያቄዎችን እያየን እንሂድ። ጥያቄዎችን እስቲ እየሰራን እንሂድ። ኤክሰርሳይዝ 4 ኤክሰርሳይዝ 4 ኩዌስችን ነምበር 1 What is the chemical? What is the chemical symbol of sulfur? Choice A, C. Choice B, S. Choice C, SN. Choice D, S. The first choice is C. The second choice S. The third choice SN. And the fourth choice, which is ስሞል ሌተር አይ። እንግዲህ እንደተመለከታችሁት ሰልፈር የተባለን ኤሌመንት ለመወከል ምን ፊደል ወይም በየትኛው ፊደል ሊወከል ይችላል? ሁለተኛው ጥያቄ ኩዌስችን ነምበር 2 which of the following which of the following which of the following is an element take their symbol from Latin name. ከሚከተሉት ከላቲን ኔም ሲምቦልን የወሰደ የትኛው ነው? ኤ ናይትሮጅን፣ ቢ ኒኬል፣ ሲ ሲልቨር፣ ዲ ቦሮን።
Question number three. Which one is an element having two letters to represent the element? The first choice A, which is nitrogen, and the second choice, which is bismuth. The third choice, which is hydrogen, and the fourth choice, which is carbon. Question number four. The chemical symbol. The chemical symbol. A capital and small letter S. The chemical symbol AS represent A, argon, B, arsenic, choice C, aluminium, and choice D, copper. Okay, so question number five. እንግዲህ ምርጫ ጥያቄ አይደለም አምስተኛው ጥያቄ እንድትገልጹት የሚፈልግ መሰረታዊ ነጥብ ስለሆነ ያንን ቃል መገንዘባችሁን በመጻፍ ማረጋገጥ ይቻላል what is chemical symbol ምክንያቱም የትምህርታችንም ርዕስ ይሄ ስለሆነ What is chemical symbol? What is chemical symbol? አምስተኛው ጥያቄ symbol ማለት ምን ማለት እንደሆነ እንድትገልጹ ወይም እንድትጽፉ የተጠየቀ ጥያቄ ነው ማለት ነው ስለዚህ አምስተኛውን ጥያቄ ወይም ከአንድ እስከ አምስት ያሉትን ጥያቄዎች መሞከርና መስራት ይቻላል ማለት ነው እንግዲህ ውድ የኬቲዩብ ተከታታዮች ወይም የዚህ ትምህርት ተከታታይ የሆናችሁ ተማሪዎች በተለያየ ቦታ ሆናችሁ እየተከታተላችሁን እንደሆነ ስለማምን ወይም እየተከታተላችሁን እንደሆነ ስለማስብ ትምህርቱን ያላችሁን ነገር በአጠቃላይ
ኮሜንት መስጠት ይችላል ማለት ነው። ሶ ይህን ትምህርት በጥሞና ስለተከታተላችሁኝ ከልብ እያመሰገንኩ ትምህርቱን ላይክ በማድረግ ወይም ሼር በማድረግ ለጓደኞቻችሁ እንዲደርስ ማድረግን እንዳትረሱ ላችኋለሁኝ። ስለተከታተላችሁኝ እጅግ በጣም ነው ማመሰግነው። ባይ ባይ።